ዓለም ለሀገር እድገት ደፋ ቀና ያሉ በማህበረሰብ ግንባታ ሊተቀድ የሰሩና ከፍተኛ አስተዋጽኦ ያበረከቱ አካላትን የክብር ዶክትሬት ዲግሪ በመስጠት ታከብራቸዋለች። ከወደ አሜሪካ የሰማነው ዜና ግን ከዚህ ለየቅል ነው። መኖሪያውን በአሜሪካ ያደረገ አንድ ድመት ከዩኒቨርሲቲ የክብር ዶክትሬት ዲግሪ ማግኘቱን ሰምተናል። ማክስ ይባላል። በአሜሪካ በሚገኘው ቬርሞንት ዩኒቨርሲቲ ዝናው የገነነ ድመት ነው። ድመቱ በዩኒቨርሲቲው አቅራቢያ የሚኖር ሲሆን አብዛኛውን ጊዜውን ግን በቬርሞንት ዩኒቨርሲቲ ውስጥ እንደሚያሳልፍ የዩኒቨርሲቲው ማህበረሰብ ይናገራል። ታዲያ በግቢው ተማሪዎች ዘንድ እያደር ተወዳጅነትን እያተረፈ የመጣው ይህ ድመት ቀስ በቀስ ከመኖሪያ ቤቱ ይበልጥ በዩኒቨርሲቲው ውሎ ማደር ይጀምራል። በዚህም የዩኒቨርሲቲው ማህበረሰብን ሲያማርሩ የቆዩ ታይጦችን አድኖ በመያዝ በዩኒቨርሲቲው ተማሪዎችና መምህራን ዘንድ ተወዳጅነትን ማግኘት ችሏል። ማክስ በተማሪዎች ዘንድ ልዩ ቦታ አለው። ለዚህም ይመስል በደን በተሸፈነው የቬርሞንት ዩኒቨርሲቲ የሚኖሩ አደገኛ እንስሳት ማክስ ላይ ጥቃት እንዳደርሱበት ልዩ ጥበቃ ይደረግለታል። ከዚህ ባለፈም ቀኑን በዩኒቨርሲቲው የሚያሳልፈው ማክስ ወደ አመሻሽ ቤቱ ለመመለስ አያሳስበውም። ምክንያቱም ልክ 11 ሰዓት አመሻሽ ሲል ተማሪዎች በፈረቃ በየለቱ ወደ ቤቱ ያደርሱታል። በማክስ ታማኝነትና አገልጋይነት ልባቸው የተሸነፈው አመራሮችም ተማሪዎቻቸውን ሲያስመርቁ ለግቢው አገልጋይና ቤተኛ ማክስ የክብር ዶክትሬት ዲግሪን ሸልመውታል። ማክስ ወደ ቬርሞንት ዩኒቨርሲቲ ከማቅናቱ በፊት በአካባቢው ማህበረሰብ ዘንድም እጅጉን ተወዳጅ እንደነበር የምታነሳው አሳዳጊው አሽሊ ዶም ወደ ዩኒቨርሲቲው መመላለስ ከጀመረ በኋላም ማለዳ የወጣ ጀንበር ስታዘቀዝቅ እንደሚመጣም ትናገራለች። The students love him, the administration, I mean, he's been on the dean's desk and he's been on the director of graduate studies. በዩኒቨርሲቲው አመራሮችና ተማሪዎች ዘንድ ማክስ በጣም ተወዳጅ ነው። እኔ ጋር ቤት ውስጥ ከሚያሳልፈው ጊዜ ይልቅ ዩኒቨርሲቲ ውስጥ የሚያሳልፈው ጊዜ ይበልጣል። እኔም እዛ በማሳለፍ ተቃውሞ አልነበረኝም። ከዚያም አንድ ቀን ተደውሎ ማክስ በዩኒቨርሲቲ ውስጥ በተማሪዎች ለነበረው ፍቅርና አገልጋይነት የክብር ዶክትሬት ዲግሪ ልንሰጠው እንፈልጋለን አሉኝ። በሰዓቱ በጣም ተገርሜ ነበር፣ ምክንያቱም ለድመት የክብር ዶክትሬት እንደሚሰጥ መረጃ አልነበረኝም። ከዛም በጣም ተደሰቼ የልጄን ማክስ የክብር ዶክትሬት ተቀበልኩ። አሁን ላይ በቬርሞንት ግዛት ዝናው ይናገው ማክስ መንገድ ስቶ ወደ ቤቱ መመለስ ቢያቀተው ስጋት እንደማይገባት የምታነሳው አሳዳጊው አሽሊዶ በሁሉም የአካባቢው ማህበረሰብ ዘንድ ተወዳጅነት ያለው ድመት በመሆኑ አደጋ ይደርስበታል ብላ እንደማትሰጋም ትናገራለች። ለአምስት ዓመታት የዩኒቨርሲቲው ታማኝ አገልጋይና ቤተኛ የነበረው ማክስ የግቢው ማህበረሰብ የደስታ ምንጭ ከመሆን ተሻግሮ በፎቶግራፍ ትምህርትም ተፈላጊ ድመት ሆኗል። ታዲያ በሀገር አሜሪካ ለእንስሳት የክብር ዶክትሬት ዲግሪ ሲሰጥ የመጀመሪያው አይደለም። እንደ አውሮፓውያን አቆጣጠር በ2020 ቡክስ ለተባለ ውሻ የክብር ዶክትሬት ዲግሪ ተሰጥቶታል። ከዚህ ባለፈም በ2016 በሕክምና ዩኒቨርሲቲ ለምርምር ትልቅ አስተዋጽኦ አበርክቷል የተባለ አንድ ፈረስም በተመሳሳይ የክብር ዶክትሬት ዲግሪ ተሰጥቶታል።